በጂኤምኤም የሚተላለፍ ህግ ምን ይላል የሚለው ፕሮግራማችን ነው ተመልካቾቻችን እንደምን ከርማችኋል ባለፉት ሁለት ተከታታይ ሳምንት ስለ ወክልና ስንወያይ ቆይተናል በእነዚህም ሳምንታት የወካዩ ግዴታ የተወካዩ ግዴታ የወካዩ መብት እንዲሁም ደግሞ በወክልና ውስጥ ምን ኃላፊነት አለ ወክልና ዘላቂ ብቻ ሆኖ የሚቀር ነው ወይ ይቋረጣል ወይ አይቋረጥም ወይ ጥቅም ያስገኛል ወይ አያስገኝም ወይ የድካም ዋጋ ያስከፍላል ወይ ማለታችን ነው አያስከፍልም ወይ ማን ይከፍላል ማን ይከፈላል ተወካዩ እስከምን ስልጣኑ ድረስ መስራት ይችላል ስልጣኑ ምንድነው ባልተሰጠው ስልጣን መስራት ይችላል ወይ ባልተሰጠው ስልጣን የሚሰራ ከሆነ ደግሞ ውጤቱ ምን ይሆናል ከወክልናው ጋር ተያይዞ ውል የተዋዋለ ወይም ጥቅም ያገኘው ወገን የሚደርስበት ኃላፊነት ምንድነው እንዲህ አይነት ነገር ሲያጋጥም ወካዩ የማጽናትና የመሰረዝ መብት አለው የለውም የሚሉት ነገሮች ተመልክተን ምላሽ ሰጥተናቸዋል እንግዲህ ዛሬ ደግሞ ምንነጋገረው ስለ ወክልና መቅረት ይሆናል ይህ ስለ ወክልና የምንነጋገርበት የመጨረሻ ክፍል ነው እንግዲህ ይህ በዚህ መጨረሻ ክፍል የምንነጋገርባቸው ወክልና እንዴት ይቀራል ማን ያስቀረዋል በሚቀርስ ጊዜ በምን አይነት ሁኔታ ይቀራል የሚለው ነገር እንመለከታለን ማለት ነው እንግዲህ አንዱ ወክልናን የሚያስቀረው ባለፈው ሳምንት በጥቂቱ ነክተናል በዝርዝርም ባንገባበት አንዱ ወክልናን የሚያስቀረው መሻሩ ነው መሻር ምንድነው ማን ነው የሚሽረው እንዴት ነው የሚሻረው የሚለውን ስንመለከት በፍትሐ ብሔር ህጉ በ22 26 ባንቀጽ 22 26 ላይ በግልጽ እንደተነገገው ወካይ አስፈላጊ መስሎ በታየው ጊዜ አስፈላጊ መስሎ በታየው ጊዜ ሌላ ምንም ዝርዝር የለውም በታየው ጊዜ የወክልናውን ስልጣን ለመሻርና አስፈላጊ ሆኖ ቢገኝ ተወካዩ የወክልና ስልጣን የተቀበለበትን የውል ጽሁፍ በፈቀደ ጊዜ እንዲመልስለት ሊያስገድደው ይችላል ሁለት አይነት ነገር አንድ ቀጥታ ሄዶ ሊሽረው ይችላል ሁለተኛ ነገር ደግሞ የሰጠውህንም ወክልና ራሱን መልስልኝ ብሎ ሰነዱንም ሊቀበለው ይችላል ሰነዱንም ከተቀበለው በኋላ ሽሮ መሻሩን ጭምር ደግሞ ሊያሳውቀው ይችላል ማለት ነው ይህን ባደረገ ጊዜ ወክልና ቀሪ ይሆናል ከዚያን ጊዜ በኋላ ተወካዩ በዛው ወክልና መገልገል አይችልም ምናልባት ኮፒ ጁላይ ቢኖር ወይም ደግሞ ከዚህ ቀደም የጀመረው ስራ ቢኖር በመሻሩ ምክንያት ያቋርጠዋል እንጂ አይቀጥልም ማለት ነው ውጤቱ ምንድነው የመሻሩ ውጤት ምንድነው ብሎ ህጉ እንዴት ያወራዋል ምን ብሎ ይናገራል ብለን ስንመለከት በ22 26 ላይ የተቀመጠው የመሻር መብት እንዳለ ሆኖ በ22 27 ላይ ደግሞ በፍትሐ ብሔር ህግ ቁጥር አንቀጽ 22 27 ላይ ማለት ነው በዛ ላይ ደግሞ የመሻር ውጤት ምን እንደሆነ በግልጽ ይናገራል ቀጥታ ከህጉ ላይ መለከተዋለሁ በወክልናው የተሰጠው የስልጣን ጊዜ ከማለቁ በፊት ወካዩ ወኪሉን ከስልጣኑ ሽሮት እንደሆነ ወይም የሽረቱ ጉዳይ በተወካዩ ላይ ጉዳት የሚያደርስበት ሆኖ የተገኘ እንደሆነ ወካዩ ተወካዩን ከስልጣኑ የሻረው ጊዜ በሚደርስበት ጉዳት ሁሉ ኪሳራ መክፈል አለበት ምን ማለት ነው ወካዩ ተወካዩን ከስልጣኑ በሻረው ጊዜ በሚደርስበት ጉዳት ሁሉ ኪሳራ መክፈል አለበት ምን ማለት ነው ለምሳሌ ወክልናውን ሻረው የተወካዩ ሲሽረው ሂሳብ ሳይዘጉ ወይም ደግሞ እሱን ስራ ለመስራት ወጪ ያወጣ እየደከመ እየሰራ ባለበት ጊዜ ሽሮት ቢሆን ኪሳራ ካለው ጉዳት ካለው ማስረጃዎቹን አሰባስቦ መጠየቅ ይችላል ወካዩም ደግሞ የመካስ ግዴታ አለበት ማለት ነው ባለፈው ሳምንት ስንነጋገር ተወካዩ ስራውን በሚሰራ ጊዜ ወካዩን የሚጎዳ ድርጊት ፈጽሞ እንደሆነ የጉዳቱን ኃላፊነት ወስዶ እንደሚከፍል ኃላፊነቱም የሱ እንደሚሆን ተነጋግረናል ወካዩ ደግሞ ወክልና በሚሽርበት ጊዜ በተወካዩ ላይ የሚደርስ ጉዳት ያለ እንደሆነ የሚደርስበትን ጉዳት የመክፈል የመካስ ግዴታ አለበት ማለት ነው እንግዲህ ከዚሁ ጋር ተያይዞ በአንቀጽ 2 ላይ ማለትም በ22 27 በፍትሐ ብሔር ህጉ በኢትዮጵያ ፍትሐ ብሔር ህግ 22 27 አንቀጽ 2 ላይ የውሉ መጽኛ ዘመን የሚቆይበት ማለት ነው ገደብ ካለው የተወሰነው ለራሱ ልዩ ጥቅም ብቻ እንደሆነና ويم توكاو لمشار بك إيه هنا مكنيات كالو وكاو ماناتهم على فينة اللبت من مالتنا قدب كالو قدب كالو كقدبو سيدرس بقدبو مسألة يقارد أو كهونا توكاو بمقارد ومكنيات يمدرس بات قدات بنورب وكاو على فينة ينوربت مكنياتهم أورادي قدب على الزالة جيزية كمطا قدمونو جيزية كمطا دار على لكيت على طاري على سلازي كذا وتو يميكو يبت كذي عينورم مالتنا انقدي سلام الشعر سن نجاجر وكلنا بعند سو لعند سو ببزو سووش لعند سو وين بعند سو لبزو سووش وين ببزو سووش لبزو سووش وكلنا يميست بون بالفو سامنت كفلاتشن تملكتنا ترى عند زي بزو سووش بميست بت كذي يوش يوكلنا مقارد من أين توديك يا متعلب من أين تسونيت عن ميتايو يميلون دقمو زارين الملكات على عندي هنسن الملكات بزوج كاوتش هنا لجارة قديات شوي وكلو تنتوكاي عندهم بتشالي شروائتشل بجارة كوكلواتشو سد سوات سوادرجو كوكلواتشو هولد تدرجو سوس تدرجو كوكلواتشو عندهم بتشانة تلولي شروائتشل نجاركن بوكلن نولا توكاوتشو باندنت وين بنت العندي سرولين تقولون دهونه አንዱ ብቻ በነጠላ እንዲሰራ የሚደረግበት አግባብ የሚሄድበት ሌላ የራሱ የሆነ ህግ አካሄዳሉ ነገር ግን በርካታ ተወካዮች ለአንድ ጉዳይ ተወክለው የተገኙ እንደሆነ አንዱን ብቻ ነጥሎ መሻር አይቻልም ይህንን የፍትሐ ብሔር ህጉ 2228 በግልጽ የሚያስቀምጠው ነው በአንቀጽ 1 ላይ እንዲሄልና በአንቀጽ 2 ላይ ደግሞ ወካዮቹ በመላ ሳይስማሙ አንዱ ወካይ ብቻውን ተወካዩን ሊሽረው አይችልም ልክ ተወካዮቹን አንዱን ነጥሎ መሻር እንደማይቻለው ሁሉ ወካዮቹ አንዱ ብቻ ተነጥሎ ሌሎቹ ሳይስማሙ አንዱ ብቻውን ተነጥሎ የተወከሉ ተወካዮችን ወይም የተወከለ ተወካይን ሊሽር የሚችልበት አግባብ የለም ማለት ነው እንግዲህ በአጠቃላይ ስንጠቀልለው በጋራ የሆኑ ወካዮች ወይም ተወካዮች ተስማምተው እንደወከሉና ተስማምተው እንደተወከሉ ተስማምተው መሻርና ተስማምተው ማቋረጥ አለባቸው ማለት ነው ልዩ ሁኔታ ካለ ብቻ ስለ ልዩ ሁኔታ የደነገገው አንቀጽ እንደተጠበቀ ሆኖ ነገር ግን በጋራ የተደረገ ነገር በጋራ የሚጸና ይሆናል ማለት ነው እንግዲህ ከዚህ ቀጥሎ ደግሞ ምንድነው ወኪሉ የውክልና ስልጣኑ ጋር ተያይዞ መተው ምንድነው አሁን የወካዩን የመሻር ሁኔታ ተነጋግረናል ወካዩስ ቢተው ወካዩ መተው ይችላል ወይ በቃ እኔ የተወከልኩበትን ነገር ተዋለው ቢል ይቋረጣል ያየን ያለነው ወክልና የሚቋረጥበት ነው አንዱ መሻር ነው ብለናል መሻር የሚያመጣውን ውጤት ተመልክተናል እንደገናም ደግሞ ወክልና ለአንድ ሰው ብቻ የሚሰጥ ስላልሆነ ከብዙ ሰዎች ለአንድ ሰው ከቀደም እንደተናገር ነው እንዲህ አይነት ሁኔታ በሚያጋጥመን ጊዜ በምን አይነት ሁኔታ ይሻራል ውጤቱስ ምን ይሆናል የሚለውን ተመልክተናል አሁን ደግሞ ወኪሉስ ቢተው የሚለውን ነው እናየው ወኪሉን ቢተው ያው ወክልና የሚቀርበት አንዱ መንገድ ነው እና ወኪሉ ሲተው በምን መንገድ ነው የሚተው ምን ብሎ ነው የሚተው የሚለውን እንመለከታለን ተወካዩ የወክልናውን ስራ የሚተው መሆኑን ለወካዩ አስተዋውቆ ወክልናውን ለመተው ይችላል ማቋረጥ ይችላል ማለት ነው እንግዲህ ይሄንን አንቀጹን እያነበብኩት ብንነጋገርበት የበለጠ ውጤታማ ይሆናል በ2229 ላይ እንዲህ ይላል በአንቀጽ 2 ላይ ይህ ተወካዩ ስራ መተው በወካዩ ላይ ጉዳት የሚያደርስበት በሆነ ጊዜ ተወካዩ በወካዩ ላይ ደረሰውን ኪሳራ መክፈል አለበት ሆኖም ተወካዩ የወክልናውን ስራ መቀጠሉ በራሱ ላይ ከፍ ያለ ግምት ያለው ጉዳት የሚደርስበት መሆኑ ከታወቀና ስራውንም ለመቀጠል በፍጹም የማያስችለው ምክንያት መኖሩ ከተረጋገጠለት ማንኛውንም የጉዳት ኪሳራ ለመክፈል አይገደድም ማለትም ተወካዩ ተወክሎ እንደዛኛው እንደወከለው ሰው እንደራሴ ሆኖ በሚሰራበት ጊዜ ወክልናው መተው ይችላል በዚህ ምክንያት ወክልና ይቋረጣል ይተዋል ይቀራል ነገር ግን በቀደም ልክ እንዳልነው ወክልናውን ሲሽር ወካዩ በተወካዩ ላይ የሚደርስ ጉዳት ካለ ወካዩ ይከፍላል እንዳልነው ሁሉ ተወካዩም ደግሞ ወክልናውን ሲተው በወካዩ ላይ የሚደርስ ነገር ካለ ጉዳት ኪሳራ ይከፍላል ነገር ግን ተወካዩ ወክልናውን የሚያቋርጥበት ምክንያት ሊሰራበት የማይችል በዚህ ጉዳይ ቢሰራበት ከፍ ያለ ጉዳት የሚደርስበት መሆኑን የሚያስከትልበትን ውጤት ታይቶ በዛ ውጤት ምክንያት መቀጠል የማይችል ከሆነ በዛ ምክንያት ከሆነ የጉዳት ኪሳራ እንዲከፍል አይገደድም ነገር ግን በወካዩ መተው ወክልና ይቀራል ማለት ነው እሺ ሌላስ ወክልና ለመተው ሌላ ምክንያት ምን አለ ስንል የተወካዩ መሞት ወይም ስራ ያለ መቻል የተወካዩ መሞት ወይም ስራ ያለ መቻል ወክልናውን ያቋርጣል ስራ ያለ መቻል ምንድነው ወካዩ ተወካዩ ከሞተ በቃ የተሰጠው ስልጣን እሱ ነው ሹመት ወላጆቹ ወርሰው ሱክልናለው ብለው ወንድሞቹ ወርሰው እህቶቹ ወርሰው ወይም ሌሎቹ ወርሰው ስልጣኑን ሊያስቀጥሉ ይችላል ወክልናው ቀረ ነው የሚሆነው ይቀራል ወክልናው ይቆማል ወክልና የሚወረስ ጉዳይ አይደለም የሚሄድም ጉዳይ አይደለም ስለዚህ ተወካዩ ሞተ እንደሆነ ችሎታ ያጣ እንደሆነ የጠፋ እንደሆነ ምክንያቱም በህግ ሶስት ነገሮች መሰረታዊ ናቸው አንድን ሰው የለም ወይ ማለ ለማለትና እየተንቀሳቀሰ ነው አይደለም ለማለት ሶስት ምክንያቶች ያስፈልጋሉ መሞቱ በቃ በህይወት የለም ያበቃል መጥፋቱ ከሁለት አመት በላይ ሊገኝ በማይችል ድምጹ በማይሳማበት የለም በሚባል ሁኔታ ጠፍቶ ከሆነ መጥፋቱ በፍርድ ቤት ከተረጋገጠም የለም ማለት ነው ያሰው ሌላው ችሎታ ያጣ ችሎታ ማጣት ምንድነው ማለት ብዙ ጊዜ ትርጓሜ ችሎታ ማጣት ስራውን ባገባቡ መከወና ለመቻሉ አይደለም ችሎታ ማጣት የሚለው ህጉ ችሎታ ማጣት ማለት የዛ ሰው ያምሮ እክል ማጋጠም የህግ ችሎታ የሚባሉ አሉ ያምሮ እክል ቢያጋጥም ወይም ደግሞ ሁለንተናው ፓራላይዝድ ቢሆንና መናገር መስማት ማየት የማይችልበት አጋጣሚ ቢያጋጥም በቃ ካፓሲቲ ባይኖረው ራሱም መንቀሳቀስ የማይችል ማድረግ የማይችል ቢሆን ያን ጊዜ ወክልናው ይቀራል ማለት ነው ሌላው ወካዩ ሞተ እንደሆነ የተወካዩ ወራሾች ለወካዩ ተወካዩ የሞተ መሆኑንና ጉዳት እንዳይደርስበት ሌላ ሰው መወከል የሚገባው መሆኑን ወይም ደግሞ መሞቱን ማስታወቅ አለባቸው በተወካዩ ላይ ጉዳት እንዳይደርስበት ማለት ነው ሌላው እንዲሁ ዋናው ተወካይ ይህን የመሰለ ነገር ከደረሰበት በኋላ ወካዩ ነገሩን አውቆ አስፈልጋዩን ድርጊት ከሚያደርግ ድረስ ለወካዩ ጥቅም የሚሆን አስፈልጋጊ ነገር ሁሉ መፈጸም አለባቸው እነማ ወካዩ ወራሾቹ የተወካዩ መሞት ማሳወቅ አለባቸው ብለናል ወክልና በውርስ አይተላለፍም ብለናል ነገር ግን የሚበላሽ ነገር ያለ እንደሆነ እንዳይበላሽ እየተጠበቁ ቤት ማስተዳደር ከሆነ ቤቱ እንዳይፈርስ እንዳይዘረፍ እንዳይጎዳ እየተጠበቁ ያስተካከሉ መቆየት አለባቸው ማለት ነው ይሄ ግን ዘላቂ ሆኖ የእንደራሴው መብት እየተጠቀሙ ውል ያደረጉ ይቀጥላሉ ማለት ግን አይደለም ለምሳሌ ኪራይ ቢሆን ጥቅም የሚገኝ ቢሆን ጥቅሙን ተቀበለው አስቀምጠው ለወካዩ የሚሰጥበት ሁኔታ ሊኖር ይችላል በዘላቂነት የሚሰሩት ስራ ግን አይሆንም ማለት ነው ቀደም እንግዲህ ስለ ብዙ ወካዮች ተመልክተናል አሁን ደግሞ ወክልና ከሚቀርባቸው ነገሮች አንዱ ስለ ብዙ ተወካዮች ነው ብዙ ተወካዮች አንድ አይነት ጉዳይ ለማከናወን ተወክለው እንደሆነና በከመካከላቸው አንደኛው በአንድ ምክንያት ስራውን ለመቀጠል እንደማይችል የማያስችለው ነገር ገጥሞት የወክልና ስራ ለማቋረጥ የተገደደ እንደሆነ ስለ እንደዚህ ያለው ጉዳይ ተቃራኒ የሆነ ቃል በውላቸው ውስጥ ተመልክቶ ካልተገኘ በስተቀር ያንዱ ስራ ማቆም ለሁሉንም ተወካዮች ያቆማል በጋራ ያደረጉት በጋራ ነው እንዳልነው ማለት ነው እንግዲህ ተቃራኒ ጉዳይ በውላቸውስ ማለት መጀመሪያውኑ ወክልናው ሲሰጥ ውል ካለ ወይም በውሉ ላይ ተጠቀሰ ነገር ካለ ያ ሌላ ጉዳይ ነው የተስማሙበት ስለሆነ ድፍን ወክልና ከሆነ ግን በዚህ በድፍን ወክልና አንደኛው ወገን በማቋረጡ የሌሎችም ሊቋረጥ ይችላል ሌሎቹ ተወካዮች ወክልና ስልጣናቸው የቆመበት ምክንያት እንዳወቁ ወዲያውኑ ለወካዩ ማስታወቅ አለባቸው ወካዩ ማስፈልጋዩን እስኪያዘጋጅ ድረስ ስራውን ሁኔታና በዚህ አጋጣሚ የሚያስገድኑ ዋናው ግን ነው ያከናወኑ ይቆያሉ ማለትም እሱ ስለቋረጠ ብቻ ይዛለተው ነው አቋርጠው ተወካዩ ጉዳት ውስጥ እንዲገባ ማድረግ አይችሉም ይልቁንም ቶሎ ስራቸውን አከናውነው ያኛው እስኪያደራጅና ሌላ ሰው እስኪቀይር ወይም ደግሞ ወክልናውን እስኪያስተካክል ወይም ራሱ እስኪሰራ ወይም ሌላ ተተኪ እስኪያስቀምጥ ድረስ ያለ ብልሽት እንዲቆይ ማድረግ አለባቸው ከመሰረቱ ስንነሳ ከሁለት ሳምንት በፊት በነበረን ፕሮግራም ተወካይ ማለት አንድ መልካም አባት ቤተሰቡን በሚያስተዳድርበት ሁኔታ ማስተዳደር እንዳለበት በግልጽ ተነጋግረናል ስለዚህ እነዚህ ቀሪዎቹ ተወካዮች ያኛው ስላቆመ ብቻ በምን ቸገረኝነት ወይም በምን ያገባኝም ሊተውት አይችሉም ማለት ነው ባያገባኛል ስሜት መስራት አለባቸው ማለት ነው ስለዚህ አንዱ ወክልና ከሚያስቀሩ ብዙ ተወካዮች መካከል አንዱ ወይም ሁሉም ወክልናቸው መተዋቸው ነው ሌላው ስለ ተወካዩ መሞት ተመልክተናል የወካዩስ መሞት የሚለውን እንመለከታለን السوم بهاولت سلاسة هولت لي يوكاو مموت ويم سرعة لمشال وكاو يموت عنده هنا بسفر على منوري ترققت عنده هنا لمسرات شلوتات عنده هنا ويم بنقدي مودك كيسارة يدرسبت عنده هنا لقد داوتك عراني ميون والكالتك عند متى بستكر وكلنا وسلطان وداونو يكرهال مالتنا إنجليزي لنقدي تورو من مالتنا بنجرب مكسر وجهه وكلنا ناس كرم نجرجن وكلنا وكنقدر قاريت هذا كهوننا لازاو نقدر بتشيء تسد أو كلنا كهونه يموت عنده هنا نقدي هبقى اللي لو من بلنا درجت كهونه يقصون نتيجة أكل كهونه يا أكل درجته ككسرة كتقاررة كوبانية لكريت كفرسة النزيه اللي نجروش يمها قاررت هون على مالتنا سلازي عنده وكلنا نكمل أسكروت نجروش مكاكل النزي ناتشو ليلا ونقدي بندزي هنا تاجات عمي مالتنا ሁኔታት ተወካዩ ስራውን ቢያቋርጥ በጉዳዩ ላይ አደጋ የሚደርስበት እንደሆነና በውክልናው ስልጣን መሰረት ስራውን ጀምሮ እንደሆነ የዋናው ወካይ ወራሾች ወይም ህጋዊ እንደራሴዎች አስፈላጊውን ጉዳይ እስኪያደርጉና ራሳቸው እስኪያስገቡ ድረስ ስራውን መቀጠል አለበት ማለት ተወካይ አለ ወካዩ ሞተ ወካዩ ሲሞት ውክልናው አብሮ ይሞታል ነገር ግን ተወካዩ ወራሾቹ ተደራጅተው ወራሽነታቸውን አረጋግጠው ህጋዊ መብታቸውን አረጋግጠው እነሱ መብት እስኪያገኙ ድረስ ወካይ ተወካዩ በስልጣኑ እየሰራበት እንደሚቆይ ህጉ በግልጽ ይደነግጋል ማለት ነው ስለዚህ በእንዲህ አይነት ሁኔታ እየሰራበት የሚቆይበት ሁኔታ አለ ነገር ግን እሱም ቢሆን ወራሾቹ ፈቃድ ከሌላቸውና እንዲሰራበት የማይፈልጉ እንደሆነ ወይም የሚበላሽ ነገር የሌለ እንደሆነ ወይም የሚያስቸግር ነገር የሌለ እንደሆነ ይቆማል ማለት ነው እንግዲህ ወክልናን ከሚያስቀሩ ነገሮች በዝርዝር እንደተመለከት ነው አንዱ የወካዩ መሞት ነው ሁለተኛው የተወካዩ መሞት ነው ሶስተኛው የብዙ ተወካዮች መካከል አንዱ ወይም ሌሎቹ ወክልናቸው ሞተው ነው ወይም ደግሞ ከብዙ ተወካዮች መካከል አንዱ ወይም ብዙዎቹ ወክልናቸው መተዋቸው ነው መሻር ነው እንደገናም ደግሞ የወካዩ መጥፋት መሞት ችሎታ ማጣት የተወካዩ መጥፋት መሞት ችሎታ ማጣት እነዚህና እነዚህን የመሳሰሉ ነገሮች ወክልናን ያስቀሩታል ማለት ነው ስለዚህ ወክልናን ማስቀረት የሚቻለው በእነዚህ ህጋዊ መንገዶች ብቻ ነው ወክልናውን ተወካዩ እጅ ላይ ተቶ አስፈላጊውን የህግ ሂደት ሳይከድ አይ ድርጊቱን እንድትፈጽምብኝ አልፈልግምና አቁም ብንለው ነገር ግን ተወካዩ ደግሞ የመስራት ፍላጎት ቢኖርውና ምናልባት የተለየም ጥቅም የሚያገኝበት ሁኔታ ቢኖር ማስቆም ማንችልበት ሁኔታዎች ሊያጋጥሙ ይችላሉ ስለዚህ ወክልና ማስቀረት የሚቻለው ቀደም በተነጋገርናቸው መሰረት ስለሆነ ወክልናን ማስቀረት የሚፈልግ ማንኛውም ሰው እነዚህን ህግ አግባቦች አውቆ ተጠቅሞ መሄድ ይኖርበታል ማለት ነው እንግዲህ የመጨረሻውና ስለ ወክልና የምንነጋገርበት አንዱ ክፍል ለሶስተኛው ወገኖች የወክልና ስልጣን ስለሚያስከትለው ውጤት ነው ስለ ሶስተኛው ወገኖች እናወራ ሶስት ነገር ልናነሳ እንችላለን አንዱ ምንድነው አንድ ወካይ ለተወካይ ስልጣን ሲሰጠው ሌላ ሶስተኛ ወገንም መወከል ይችላል ብሎ ሌላም ሰው መወከል እንዲችል አድርጎ ስልጣን ከሰጠው የተወከለው ሰው ደግሞ የዛን የመጀመሪያውን ወካይ የመጀመሪያውን ሿሚ ያህል ስልጣን ኖሮት እንደራሴ ሆኖ ያገለግላል ስለዚህ ሶስት ሰዎች አሉ ማለት ነው ወካይ አለ ተወካይ አለ ተወካይ አለ በእነዚህ በሶስት ደረጃዎች ወካዩ ወክልናን በሚያስቀርበት ጊዜ ተወካዩን ብቻ ከሻረው የተወካዩ ይሄ መሻር ማስታወቂያ ካልደረሰው እና ይሄ ወክልና መቋረጡ ካልተረጋገጠለትና ማረጋገጫ ካልደረሰው በወክልናው እየሰራ ሊቆይበት ይችላል ተጠያቂ የሚያደርገው ሁኔታ አጋጥመው ማለት ነው ስለዚህ ወክልና የወክልና የተሰጠበት ሁኔታ ካለ ለወክልና የተሰጠው ሰው ይሄ ወክልና መሻሩን ማስታወቂያ እንዲደርሰው ማድረግ ያስፈልጋል ማለት ነው ይሄ ካልተደረገ ሌላ የህግ ውጤት ይዞ የሚመጣበት ሁኔታ አለና ብዙ ጊዜ ሰዎች አንደኛውን ብቻ ያሽሩና ያኛውን አይሽሩምና ወክልና ብዙ ጊዜ ሲሰጥ በፎርሙ ባሰራር ማለት ነው በሁለት ኮፒ ይሰጣል ለወካዩም ለተወካዩም ያ ማለት ምንድነው ወካዩ የወከለውን ነገር እንዲያውቅ መሻርን በፈለገ ያንኑ የወክልና ሰነድ ይዞ መሻር እንዲችል ተወካዩ ደግሞ በወክልና ሰነዱ መሰረት መገልገል እንዲችል ነው እንግዲህ ወደ እንደራሴነት ስንመጣ እንደራሲነት ደንብን ስለመምራት የምትል አንዲት አንቀጽ አለች በወካዩ በተወካዩና የሶስተኛው ወገን በሆኑ በሌሎች ሰዎች መካከል የሚደረገው የግንኙነት ጉዳይ በዚያ አንቀጽ በምዕራፍ 1 በተደነገገው ደንብ ላይ በተመለከተው ህግ መሰረት ይከናወናል ይልና በግልጽ ይናገራል ማለት ነው ይሄ እንግዲህ እስካሁን የተናገርናቸው ነገሮች በሙሉ ያጠቃልላቸዋል እንግዲህ ስናጠቃልለው ውክልና ቅርጹ ይሄ ከሆነ ልጆች እህትና ወንድም ውክልና ይወስዳሉ የሥራ ባልደረቦች ውክልና ይወስዳሉ በቢሮ ውስጥ ያሉ ሰዎች ውክልና ይወስዳሉ በብዙ ምክንያት ውክልና ይሰጣል በሽያጮች ምክንያት ውክልና ይሰጣል ሰዎች በለት ተለታኑ አኗራቸው ባላቸው ግንኙነት መብቱ ራሱ ሊሰራበት የማይችልበት ሁኔታ ያጋጠመው ሰው ማለትም ከጊዜ ጥረት ሊሆን ይችላል ከሁኔታዎች አለመመቻቸት ሊሆን ይችላል ከሀገር መራራቅ ሊሆን ይችላል አንዱ ሀገር ቀይሮ ሊሆን ይችላል ኢትዮጵያ ምን ወርሶ አሜሪካ ሊኖር ይችላል አሜሪካ ምን ወርሶ ለንደን ሊኖር ይችላል ለንደን ያፈራው ንብረት ሊኖር ይችላል በእንደዚህ አይነት ሁኔታ በጂኦግራፊካል አቀማመጥም ጭምር የሚፈጠሩ ሁኔታዎች አሉና እነዚህን እንደራሱ ሆኖ የሚያገለግልለት ሰው ያስቀምጣል እንግዲህ እነዚህን ጥቅል ነገር ሰው ስናስቀምጣቸው ውክልና ከመሰረቱ ህጋዊ ሆኖ መመዝገብ ያለበት ገደብ ሊቀመጥ የሚገባበት መሆኑ በተወካይ በስልጣኑ ገደብ ብቻ የሚሰራ መሆኑ ወካይ ደግሞ የሰጠውን ስልጣን ገድቦ መስጠት የሚችል መሆኑ ተወካይ ያገልግሎት የድካም ዋጋ መቀበል የሚችል መሆኑ ወካይ ደግሞ የድካም ዋጋ የመክፈል ግዴታ ያለበት መሆኑ ተወካይ ሂሳብ መያዝ እንዳለበት ወካይ ደግሞ ሂሳብ መጠየቅ እንደሚችል በውክልና ጊዜ የተሰሩ ሰነዶች የተወካዩ መብት ሳይሆኑ የወካዩ መብት ስለሆኑ ተወካዩ እያንዳንዳቸውን ሰብስቦ የመስጠት ግዴታ እንዳለበት ባልሰጠ ጊዜ የመጠየቅ ኃላፊነት የሚወድቅበት እንደሆነ በቀረው ውክልና ስራ መስራት ወንጀልን የሚያስከትል እንደሆነ ስለዚህ ውክልናዎችን ሲሰጥ ለማንና እንዴት መስጠት እንዳለብን ማሰብ እንዳለብን በወንድማማቾች መካከል በወራሾች መካከል በእናትና በአባት መካከል በባልና ሚስት መካከል በቤተሰብ መካከል በጓደኛሞች መካከል በሥራ ባልደረቦች መካከል በቀጣሪና በተቀጣሪ መካከል ወይም በተገበያዮች መካከል የሚደረጉ ውክልናዎች ሁሉ ቅርጻቸው ለተፈለገው ነገር ተቀርጾ በአግባቡ መሰጠት ያለበትና ውጤት ማምጣት ያለበት መሆኑን ከግምት ውስጥ አስገብቶ መስራት ያስፈልጋል ማለት ነው ይሄንን እያወቀን የምንሰራ ከሆነ እኔን ወክሎኝ የሚሰራ እንደራሴ የሚሆንልኝ ሰው ሳስቀምጥ ራሴን የምከውነው ነገር የሚከውንልኝ ሰው ሌላ አካል መፍጠሬን እርግጠኛ መሆን አለብኝ ማለት ነው የሚወከለውም ሰው ደግሞ ኃላፊነት የተጣለበትና የታመነ መሆኑን አንድ መልካም ቤተሰብ ልጆችን በሚያስተዳድርበት አግባብ ማስተዳደር የሚገባውና አደራ ያለበት መሆኑን ከግምት ውስጥ ማስገባት አለበት ማለት ነው ስለዚህ ስለ ውክልና ስናስብ እነዚህን ከግምት ውስጥ እያስገባንና ህጉ የሚሰራበትን አግባብ በትክክል እንደጠላ እየተጠቀምን መሄዳችን ግራቀኛችንን ካልተገባ ስተት ይጠብቀናል አመሰግናለሁ